على رميتشن نو قرشف شف ميرجن على رميتشن نو قوداتشن بلت تيناتشن بلت لا تفلجن دجنا تراشن دجنا ما تفوبش تامي دارجن عندي قودا كملكة ميسات أن كودي هونو السون إغنور كادر رجنا كذا سكر بش تال دم بزات على دجنا يتلاقي يعني تي أي مرو مرسات بش تال سنت مزاز يا متقل مسلاتشو أن كش كش عندن كريموش يلا يلا ينقرن جميع دوسة بسوت وست درس جبتهو አይሰሩ ለዛነው ለተወሰነ ጊዜ ያሳምሩንና ከዛ በኋላ እንደገና ታሪኩ ከስር ድብልቅ ብሎ ይወጣል ከውስጥ ራሳችንን የምናከመው ያ ነው አዲሱ ጥናት ትልቅ መልክት ይዞ የመጣው ካርዲዮ የሚሰሩ ሰዎች ቆዳቸው አለድሚያቸው ግርጅፍጅፍ ይላል ቆዳቸው የመሸብሸብ ባህሪ ያመጣል ካርዲዮ ምን ማለት ነው በጣም ብዙ ሰዓት የሚሮጡ ሰዎች ለሩጫ ራሳቸውን የሚያዘጋጁ ሰዎች ሳይክል ውድድር የሚያደርጉ ሰዎች ዎክ በጣም ብዙ ሰዓት 4 ሰዓት 5 ሰዓት ዎክ የሚያደርጉ ሰዎች እንደዛ አይነት ካርዲዮ ሆኖ ስፖርት ራቱን ይጠበቀ ፈርስት ግሬድ ሺያ በተር በኢሮፕላላችሁ ዌብሳይታችን ላይ ታገኙታላችሁ ጋቢ ጋቢ በእንደዚህ አይነት በፈትል ባገሮቻችን ሸማኔዎች የተሰሩ ምርጥ ምርጥ ጋቢዎች ገና ጠበብ ኮዲው ቀጥም ብሎ በተለያየ አይነት ከለር አዘጋጅተንላችኋል ገና ከሮዛ በላ ሽፎን ጋር ኮላቦሬት በማድረግ ውብ የሆኑ ጥራታቸውን የጠበቁ ሽፎኖች ተነስልኝ ውድ እንዴ ከርማችልኛል ዛሬ ቆዳችን ብዬ መጥቻለሁ በጣም ብዙዎቻችን ስለ ቆዳ ሲወራ ከውበት ጋር ነው የምናያይዘው ቆዳ የልብ ጓደኛችን ነው ቆዳ ብለን ካዳመጥን የልብ የልቡን ነው የሚነግረን ቆዳችን ላይ የምናያቸው ምልክቶች ውስጥ አካላችን በምን አይነት መልኩ እንዳለ መጀመሪያ ሹክ የሚለን ቆዳችን ነው ስለዚህ ቆዳችንን መጠንቀቅ እንጦት አይደለም ለቆዳችን ትኩረት ሰጥቶ ብሎ ማዳመጥ ቅብጠት አይደለም እና አሁን እዚህ ጋር የምጠቅሳቸው ሰባት ነጥቦች እያንዳንዱን በጠንቃቄ አዳምጠን ከሰባቱ ውስጥ እኛ ምናጠፋው ምንሳሳተው ቆዳችንን ይጎዳ ነው መጀመሪያ የሚጎዳው ቆዳችን ነው ብለን ሳናዳምጠው በችለተኝነት ደግሞ ከተው ነው ከዛ በኋላ ውስጥ አካላችንን እየጎዳን ላልተፈለገ እንደገና እሽታ ይዳርገናል እነዚህን ሰባት ምጣቦች በጥንቃቄ አዳምጣችሁ የእናንተን አመለካከት የእናንተን አስተያየት ኮሜንት ላይ ጻፉልን ሁሉ ጊዜ ከላይ በተለያዩ ክሬሞች በተለያዩ ውህዶች በተለያዩ ነገሮች ከማድበስበስ አንዳንዴ ደግሞ ቆይስቲ ብሎ ጥንቅቅ ብሎ ምንድነው ለዚህ ዳረገኝ የሚለውን ትኩረት መስጠት ያስፈልጋል ለእናንተ እንደመመከር ለራሴም ራሴን በዚህ ቦታ እየመከርኩኝ ነውና ይጥቀማችኋል ልጆች በዚያ ከታሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያረጋችሁ ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ አደራ ይያልኩኝ ወደ ነጥቦቻችን በአንደኛ ደረጃ ልጆች የመንቀሽቀሽ ILC ደሞ ምልቲን ነው ለትሉን ትችላላችሁ በእውነት በተለይ በዚህ ዘመን በተለይ በምንኖሮ በየትኛውም ዓለም በጣም ነው መንቀሽቀሽው ያ መንቀሽቀሽ ውስጣችን በጣም ብዙ የሆነ የኮርቲዞል ሆርሞን ፕሮዲስ እንድናደርግ እንድናመርት በሰውነታችን ውስጥ እንዲዘዋወር ያደርጋል ወይንም አድሬናሊን ይሉታልና ይሄ አድሬናሊን እንደም አንዳንዴ አረ በስመ አብ ተረጋጋ ምንድነው እንዴ አንተ ካልተንቀሽቀሽክ አይሆንልህም እንዴ ምናምን የሚባል አባባል አለ በእውነት በጣም መጥፎ ነገር ነው ሰው በፕሮግራም ነው መዋል ያለበት ይሄን አድርጌ ያንን አድርጌ ያንን አድርጌ ከዛ የተቀረውን ደግሞ ነገ አድርገዋለሁ ማለት መቻል አለብን ይሄንንም ያንንም እዚህ ጋር ሆነን እየሰራን እዛ ጋር ምን እንደምንሰራ ነው እናስበው እዛ ጋር ደርሰን እዛ ጋር ውስጣችን ነርቨስ የሚያደርጉ ሆርሞኖች በሰውነታችን ውስጥ በተዘዋወሩ ቁጥር ሴሎቻችንን አለ ጊዜው እናስረጃቸዋለን ሴሎቻችን ካረጁ ስራቸውን በስክክል መስራት አይችሉም በተለይ ውስጥ አካላችን ከተጎዳ እንደገና ጭራሽ አይምሮ ማሰብ ሁሉ ያቀተዋል ይሄ አንዳንድ ሰው አይታችሁታል በቃ የሆነ ንፍጥፍጥ ብሎ እንዴ በስመ አብ ወፍርክ ምን ሆነ ነው ምናምን ይባላል ውፍረት አይደለም ይሄ ነርቨስ የሚያደርግ ሆርሞን
ሰውነታችንን ንፍት ነው የሚያደርገን ያንን ነርቨስ የሚያደርገን ነገር ለማካካስ ብዙ ጊዜ ይሄንንም ያንንም ያንንም ወዳፋችን እንከታለን ይሄ ሁሉ ውጤቱ ምንድነው ውስጣችን ካለመረጋጋቱ ከመንቀሽቀሽ ብዛት ሐሳብ ከመብዛት ብዛት ከመጨናነቅ ብዛት በቃ በጣም ብዙ ነገር ከማድረጋችን መፈለግ ብዛት ውስጣችንን እንጎዳዋለን ውስጣችን ሲጎዳ መጀመሪያ መልከት የሚሰጠን ቆዳችን ነው ከስ ምን እንላለን ወይንም ደግሞ የሆነ ጥቁርቁር ወይንም ምን ሆነሽ ነው ተቆርሽው ይባላል እንዴ ምን ሆነ ነው ምን እሄ ማዲያት ምናምንማ ላይክ ያንን ኢግኖር ስናደርገው የሚደረስበት ሌቭል ነው ገብቷችኋልና በርግጥ ነው በጣም የተለያየ ምልክቶች አሉ በቆዳችን ላይ ለናያቸው የምንችል እነዛን ሁሉ ምልክቶች ኢግኖር ማድረግ የለብንም እራሳችንን ማረጋጋት መቻል አለብን ስለተንቀሸቀሹ ብዙ ስራ ይሰራል ማለት አይደለም ስለተወጣጥረን ስለተጨናነቅን ስለተጣደፈን አንዳንዶቻችን ምግብ እንኳን በስነ ስርዓት አጣጥመን ምንበላበት ሰዓት እንኳን የለንም እንዴት በቁማችን ጎረስ አድርገን እንደገና ወደ ስራችን እንደገና ወደ ኑሯችን ወደ ሩጫችን የምንሄደው ነገር አለድሚያችን ነው ግርጭፍጭፍ የሚያረጋን አለድሚያችን ነው ቆዳችንን ብለት ጤናችንን ብለት ላልተፈለገ እንደገና ጭራሽ እንደገና መጥፎ በሽታ የሚዳርገን እንዴ ቆዳ እኮ ምልክት የሚሰጠን ኮዲው ነው እሱን ኢግኖር ካደረግነው ከዛ ስኳር በሽታ አለ ደም ብዛት አለ እንደገና የተለያየ አይነት የአይምሮ መርሳት በሽታ አለ ስንት መዘዝ ያመጣል መሰላችሁ አንንቀሽቀሽ በፕሮግራማችን ተረጋግተን አቅማችን የሚፈቅደውን ሰርተን የቀረው ደግሞ ለነ በሁለተኛ ደረጃ ቆንጆን ቅልፍ ራሳችንን እንደምንም ብለን ማስተማር መቻል አለብን። ቆንጆን ቅልፍ ማለት 12 ሰዓት 20 ሰዓት መተኛት ማለት አይደለም። ይሄ ነው በጣም ብዙ ሰው የሚሳሳተው እኔንም ጭምር ማለት ነው። ቆንጆን ቅልፍ ማለት ሁሉ ጊዜ በዛች ሰዓት ካልኩሌት አድርገን ሄደን መተኛት 6 ሰዓትም ትሁን 7 ሰዓትም ትሁን መቼም ከ7 ሰዓት በላይ የሚተኛ እድለኛ ነው በዚህ ዘመን 7 ሰዓት መተኛት ማለት በጣም መታደል ማለት ነው ሀብት ነው እሱ ራሱ ትልቅ ሀብት ነው እና ሰዓት ያለው መተኛት የሚችል 8 ሰዓት ቢተኛ በቀን ይባላል ሰዓት ለሌለን ግን 6 ሰዓት እንኳን ቆንጆን ቅልፍ ሰዓታችንን ጠብቀን ተኝተን ሰዓታችንን ጠብቀን መነሳት ሰውነታችንን እለት የምናደርግለት ትልቅ ውለታ ነው በምንተኛበት ጊዜ ኦርጋኖቻችን በጥንቃቄ መስራት ያለባቸውን ነገሮች እንዲሰሩ እርፍ ብለው በቀያ ቶክሲክ የሆነው በሰው ቀኑ ሙሉ ወደ ሰውነታችን የምናስገባው የተለያዩ ነገሮችን በሙሉ በምንተኛበት ጊዜ ነው እርግፍ አድርገን ከሰውነታችን የምናወጣው ቆንጆን ቅልፍ በቃ ሁነኛ መድኃኒት ነው ለሰውነታችን ውስጣችን እርፍ ሲል ጧት ነው እንዴት ቆዳችን እብብ ብሎ እምር ብሎ ተውቦ የምናየው ዊዛሬ ፍክት ብለሻል ዊዛሬ ስታምሪ ዛሬ እንዴት ነው ቆዳሽ እንዴት ነው እንደዚህ በቃ ግሎው የሚያደርገው ይባላል እና አንዳንድ ክሬሞች የላይ ነገር ነው እንጂ የሚያድበሰብሱት ውስጥ ድረስ ገብተው አይሰሩ ለዛ ነው ለተወሰነ ጊዜ ያሳምሩንና ከዛ በኋላ እንደገና ታሪኩ ከስር ድብልቅ ብሎ ይወጣል ከውስጥ ራሳችንን የምናከመው እንደተናገርኩት በሁለተኛ ደረጃ ቆንጆ ጥርት ያለ እንቅልፍ መተኛት እንቅልፍ ለመተኛት ማታማታ ስልክ አትያዙ ማታማታ ቲቪ አትዩ ማታማታ ኮምፒውተር ላይ አትስሩ ምክንያቱም እነዚህ በሙሉ መጥፎ እንቅልፍ እንድንተኛ የሚዳርጉን መዘዞች ማለት አንደኛና ዋንደኛ ማታ ወደ አልጋችን ከመሄዳችን በፊት ስልክ መያዝ ነርቨስ እንድንሆን ነው የሚያደርገን ሳናስበው እንቅልፍ ሰዓታችንን እንዳናከብር ነው የሚያደርገን ስንተኛ ደግሞ ጨለጥ ያለ ቆንጆ እንቅልፍ እንዳንተኛ ነው የሚያደርገን ስለዚህ ቲቪ ስልክ ኮምፒውተር ምናምን ማታ አይመከርም መኝታ ቤት ራሱ መግባት የለበትም ከገባም የተወሰነ ሰዓት ላይ ተጠቅማችሁ ከዛ በኋላ አቮይድ ማድረግ ነው ያለባችሁ ቆንጆ እንቅልፍ ለመተኛት ያኔ ቆዳችንን ከውስጥ እናከመዋለን ምክንያቱም ቆዳችን ቆንጆ እንቅልፍ በመንተኛበት ጊዜ ነው የተቀባነው ቅባት ያደረግነው ትሪትመንት አብላልቶት አክሙት ሰርቶት ከጨረሰ በኋላ ጧት ስንነሳ ፏ ብሎ እናየዋለን እንቅልፍ ሁለተኛ ደረጃ በሶስተኛ ደረጃ ቪታሚን ዲ ነው ቪታሚን ዲ በጣም ብዙዎቻችን በተለይ እንደኔ አይነት ጥቁር ለሆናችሁ ብዙ ጊዜ ቪታሚን ዲ እጥረት በሰውነታችን ላይ ይታያል ቪታሚን ዲ ለሆርሞናችን ትልቅ ሚና ይጫወታል ለአይምሮአችን ለጭንቅላታችን ትልቅ ሚና ይጫወታል ለቆዳ ውበት ትልቅ ሚና ይጫወታል
ለተለያየ ቪታሚን ዲ ለአጥንት ብቻ አይደለም ለተለያየ ውስጣዊ አካላችን ይጠቅመናል ኦፍ ኮርስ ውስጣዊ አካላችን ሲጎዳ ቀደም እንደተናገርኩት ወዲያው ምልክት የሚሰጠን ወዲያው ሾክ የሚለን ቆዳችን ነው ስለዚህ ቪታሚን ዲ ያጥረናል ወይ ቪታሚን ዲ እጥረት አለብን ወይ ብለን ዶክተሮቻችን ጋር ሄደን መመርመር መቻል አለብን ያው ክረምት ሲገባ በተለይ አንዳንድ አገሮች ወክ ማረጉላ ተችሉም ካለው ከበረዶ ብርዱ የተነሳ ስለዚህ ፀሐይ የማይወጣበት ቦታ የምትኖሩ እንኳን አይደለም እናንተ እኔ እንኳን ልክ አሁን ክረምት ሲገባ እኔም ልጆቼ ሁላችንም ቪታሚን ዲ በጠብታ መልኩ ዘይቱን እንወስዳለን የተለያየ ቪዲዮዎች ላይ ተናግራለሁ ዶክተሮቻችን ጋር ሄደን ከተመረመርን በኋላ ምን ያህል ፐርሰንት ቪታሚን ዲ ያጥረናል የሚለውን ነገር ካጣራን በኋላ ቪታሚን ዲ በጣም እንደውም ከ20ዎቹ እድሜ ጀምሮ ሁሉ ጊዜ ክረምት ላይ መወሰድ አለበት ፀሐይ ሲመጣ ደግሞ ከፀሐይ የምናገኘው ተፈጥሯዊ የሆነ ቪታሚን ዲ ደግሞ እሱ ደግሞ ሌላ ትልቅ አስተዋጽኦ አለው ለአይምሯችን ለሆርሞናችን ለሰውነታችን ለቆዳችን ስለዚህ ብዙ ጊዜ መጥቆር ስለምንፈራ አይ ፀሐይ ያጠቆረኛል ብለን ቪታሚን ዲ በጭራሽ ፀሐይ እኛ አንወስድም ፀሐይ እንደ ጦር ነው የምንፈራው ያ ደግሞ በሰውነታችን ውስጥ በጣም ከባድ የቪታሚን ዲ እጥረት ይፈጥርብናል እና ያንን ትልቅ ትኩረት ማድረግ አለብን ለቆዳችን ውበት ስንል እንዲሁም ለሌላው አካላችን ጤና ስንል በአራተኛ ደረጃ ውሃ ያው መቼም በጣም ብዙ የተባለለት ነገር ነው ውሃ ለቆዳችን ውሃ ለጉበታችን ውሃ ለኩላሊታችን ውሃ ለአንጀታችን ውሃ ለደም ዝውውር ውሃ ውስጣችንን ጥርት ያደረገ ቶክሲክ የሆነውን ነገር ያወጣልን ውስጣችን ሲፈወስ ቆዳችን ያብባል ይሄ በቃ 30,000 ጊዜ ተነገረለት ነገር ነው ስለዚህ ውሃ ኢግኖር መደረግ የለበትም ውሃ መጠጣት ቅንጦት አይደለም ብንችል ትንሽ ሎሚ ጠብ እናደርግበት የጨጓራ በሽታ ከሌለብን ፓርቲኩላር ኬዝ ከሌለብን ሎሚ ጠብ አድርገን ቀኑ ሙሉ 1 ሊትር ከግማሽ ብንችል 2 ብንጠጣ በጣም ትልቅ ሚና ይጫወታል ስለዚህ ውሃ ትልቅ ትኩረት ለነሰጠበት የሚገባ 30 ጊዜ እየተነገረን እንብዛም ቦታ ማንሰጣው ነገር ነው ውሃ ሲጠማን ብቻ ነው ምንጠጣው ውሃ ግን ጎንጨት ይያልን ነው ከጧት የጀመረን እስከ ማታ ድረስ መዋል ያለብን በአምስተኛ ደረጃ ስፖርት ውዶች ስፖርት ያው ሁላችንም እንደምናቀው ለጉበት ለኩላሊት ለደም ዝውውር በሰውነታችን ለልባችን ለአይምሮ ዳይናሚክ ሆኖ እንዲሰራ ሰውነታችን ቀልጣፋ እንዲሆን ሆርሞናችን እንዲስተካከል በሰውነታችን ውስጥ የኮርቲዞል መጠን በጣም ከፍ ባለ ቁጥር ነርቨስ ብዙጭ በቃ ቱግ ምንል ለምን ተናገራችሁ እንደምን አደራችሁ ሲባል በቃ ምን አገባሽ ምናም ብለን ምንነሳ የሚያደርገን ያ ነርቨስ የሚያደርገን ሆርሞን እንዲስተካከል ስፖርት ትልቅ ሚና ይጫወታል ስፖርት ለመክሳት ተብሎ ዛሬ 2 ወር ተሰርቶ ከዛ በኋላ የሚተው ነገር አይደለም ስፖርት ባህሪ ነው ስፖርት ከሃይማኖታችን ቀጥሎ በጣም ልናከብረው የሚገባ ትልቅ ዲሲፕሊን ነው ለዛ ነው በተለያየ ሀገር የምንኖር ሰዎች የክረምት ስፖርት የበጋ ስፖርት ያለ ልጆቻችንን ካንድ ቦታ ሌላ ቦታ ያዘዋወሩን በራሳችን ከኪሳችን ብር ከፍለን እናሰራቸው ስፖርት ልጆቻችንን ካልተፈለገ ከአልኮል ከሲጋራ ከብዙ ነገር እንዳይዳረጉ ዲሲፕሊን በቃ ራሳቸውን ማክበር ያስተምራቸዋል ተብሎ በጣም ብዙዎቻችን ኢንቨስት እናደርጋለን ስፖርት ላይ እንደምታውቁት ምን አይነት ስፖርት እንስራ ብለን እንግዲህ ስንጠያየቅ እዚህ ጋር ነው አዲሱ ጥናት ትልቅ መልእክት ይዞ የመጣው ካርዲዮ የሚሰሩ ሰዎች ቆዳቸው አለድሚያቸው ግርጅፍጅፍ ይላል ቆዳቸው የመሸብሸብ ባህሪ ያመጣል ካርዲዮ ምን ማለት ነው በጣም ብዙ ሰዓት የሚሮጡ ሰዎች ለሩጫ ራሳቸውን የሚያዘጋጁ ሰዎች ሳይክል ውድድር የሚያደርጉ ሰዎች ዎክ በጣም ብዙ ሰዓት 4 ሰዓት 5 ሰዓት ዎክ የሚያደርጉ ሰዎች እንደዛ አይነት ካርዲዮ የሆኑ ስፖርቶች ቆዳ ላይ የሚጠቅሙን ያሉትን ቅባት ስለሚበሉት ምጥጥ ስለሚያደርጉት ቆዳ አለ ጊዜ ግርጅፍጭፍ ይላል ስለዚህ ምን አይነት ስፖርት እንስራ ተብሎ በአዲሱ ጥናት ብዙ ጊዜ የሚመከረው መስሎቻችን ላይ ኮንሰንትሬት እናድርግ የመስል ስፖርቶች በሚንሰራበት ጊዜ ሰውነታችን ቦታው ቁጭ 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 እንዳለ እንዳማረበት እንደተዋበ ፈርጠም ብሎ እንትን ይደለናል ጤናው እንደተጠበቀ
ቦታ ይሆንልናል የፊታችንንም ልክ እንደዚሁ ለመስል ለፊቶቻችን በጣም ፊታችን በተለያየ መስል የተሰራ ስለሆነ የፊት ስፖርት አለ የሰውነት ስፖርት አለ መስሎቻችንን የሚያንቀሳቀስልን የሚያሰራልን ያ በሚሆንበት ጊዜ አንዳንድ ሰዎች አይታቸዋቸው እንደሆነ እድሜያቸው ገፍቶ ቆዳቸው ሲያምር ቦታው ሲተሸበሸበ ምናምን የሌለባቸው እንደዛ በርግጥ ተፈጥሮ ነው ብዙ ጊዜ ግን ስፖርት በመንሰራበት ጊዜ ግን በጣም አዳዲሱ ጥናቶች የሚመሰክሩልን መስል ላይ በጣም ኮንሰንትሬት ያደረገ ስፖርት እንስራ እንጂ ካርዲዮ አናብዛ ይላሉ አንስራ አላልኩም አናብዛ ይላሉ አደረ እንግዲህ እዚች ጋር አተረጓጎም እንዳን ሸወድ ትልቅ ትኩረት እናደርግበትና ብዙ ጊዜ መስል የሚሰሩ ነው ጎረቤቴ 75 አመቷ ነው የመስል ስፖርት ነው የምትሰራው 20 ኪሎ ታነሳለች የምትሰራው ስፖርት ለነገር 75 አመቷ እኔ አጠገቧ መቆም አልችልም ያላት ሰውነት ቆዳዋ እንዴት እንደሚያምር እንዴት ሸንቃጣ እንዴት ቀልጣፋ እንደሆነች ለነግራቸው አልችልም ያው ታቃላችሁ ጣሊያኖች ለሰውነታቸው ይሞታሉ ማያደርጉት ነገር የለምና ስፖርት የመስል ስፖርት ላይ ፎከስ እናድርግ ሳሞኑን መጣበታለሁ አመት ባል ይዘይ ነው አመት ባል ምግቡን ስወርድበት እንዴት አርጌ ስፖርት ልስራ በስድስተኛ ደረጃ ማጨስ መጠጣት ይሄ በጣም ትልቅ ለሰውነታችን ልንሰራለት የሚገባ ውለታ ነው የሚጠጣ የሚያጨሰው ከሩቅ አይታችሁት ምንም ነገር ሳይናገር ያስታውቃል በቆዳው ማለት ነው ብዙ ጊዜ ማጨስ ያው ቶክሲክ የሆነ ነገር ነው ወደ ውስጣችን የምናስገባው ያ ጉበታችንን ይጎዳብናል ኩላሊታችንን ይጎዳብናል በደማችን ውስጥ ደግሞ ያልተፈለጉ ነገሮች እንዲዘዋወሩ ላይክ እንዳርገዋለን ይሄን ትልቅ ትኩረት ማድረግ አልኮልን በተመለከተ ሁሉ ጊዜ መጠጣት ያው ተቃላችሁ ብልት ነው የሚያደርገው ሰውነትን ወዝን ብልት ነው የሚያደርገው ቆዳና ላልተፈለገ በሽታ እንዳርገዋለን ከዛም አልፎ ተርፎ ደግሞ ሰውነታችንን ላልተፈለገ በሽታ እንዳርገዋለንና በተለይ ሴት ልጅ ካጨሰች ሴት ልጅ ከጠጣች መጠጥና ሲጋራ ከጎዳት ቆዳዋ ወዲያው ነው የሚናገረው ይሄን ትልቅ ትኩረት ልናደርግበት ይገባል መጠጥ አንዳንዴ እንግዲህ አንዳንድ ቦታ ላይ ምናልባት ፓርቲስፔት ልናደርግ እንችላለን ራሳችንን በጠበቀ አይነት መልኩ ግን ሁልቀን ማድረግ እንኳን አይደለም ለቆዳችን ለውስጥ አካላችን ራሱ ላልተፈለገ በሽታ ነው የሚዳርገን ይሄ እቺም ልጆቻችንም ያቃጥ በሰባተኛና በመጨረሻ በጣም ብዙ ሰዓት የበሰሉ ምግቦች መብላት ሰውነታችን ውስጥ ገብቶ ምንም የሚጠቅም ነገር የለውም እና ያንን ትኩረት በማድረግ አሁን ለምሳሌ እንዴት ብዬ ልንገራችሁ ትከን ያለ ስጋ ወጥ ከመብላትና ሱፍትፍት ከመብላት ለሰውነታችን ውስጥ ገብቶ በጣም ትልቅ ጠቀሜታ ያለው ሱፍትፍት ነው ትከን ያለ ዶሮ ወጥ ከመብላትና ተልባ ፍትፍት ከመብላት ሰውነታችን ውስጥ ገብቶ ሰውነታችንን ጥግን አድርጎ ኦርጋኖቻችንን ጉበትን ኩላሊትን ጥግን አድርጎ ከዛ ደማችንን ቆዳችንን የሚያስውብልን ሱፍትፍት ተልባ ፍትፍት ማንጎ አቮካዶ ፓፓያ ገብቷቸዋል ይሄ በቃ እኛ ጋር እንደህል መምናያቸው ነገሮች እና በተለይ በአገር ቤት ብዙ ጊዜ ጾም ላይ ነው እነዚህ ነገሮች የምንጠቀመውና በጣም እናስተውለው ግን እንደዚህ ወዲያው ስርትርት ተደርገው የሚደርሱ ብዙ ሰዓት እሳት ላይ ያልበሰሉ ምግቦች ለሰውነታችንም ለኩላሊታችንም ለጉበታችንም በጣም ትልቅ ጠቀሜታ አለውና ጉበታችን ኩላሊታችን ጤናው ከተጠበቀ ወደ ውስጣችን የምናስገባቸው ምግቦች ብዙ ጠቀሜታን ይዘው የሚገቡ ከሆነ ኦፍ ኮርስ ቆዳችን ያበባል ሰውነታችን ያበባል ጥሩ ኤነርጂ ይኖረናል በቃ ጸጉራችን ይፋፋል በጣም ብዙ ነገር የተገናኘ ነውና ብዙ ሰዓት የበሰለ ምግብ ብዙ ሰዓት ትክክለ ተደርጎ የተሰራ ነገር እለት መመገብ ላይክ እንዴት ብየልም ጋር ሰውነት መንፋት ነው እንጂ ጠቀሜታ ውስጡ ሰውነታችን የሚጠቅመውን ነገር በትክክል አያገኝምና ይህን ትልቅ ትኩረት አድርጉበት ተብለን ብዙ ጊዜ እንመከራለን ትልቅ ትኩረት እናድርግበት እያልኩኝ የእናንተን አመለካከት የእናንተን አስተያየት እንደ ሁል ጊዜ አዳምጣችሁ ኮመንት ላይ ጻፉልን እንማማርበታለን በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር እያረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ተባረኩኝ ውዶችዬ